በርካታ ግድቦች፣ የውሃ ማጠራቀሚያዎችና ህጋዊ ስምምነቶች የኮሎራዶ ወንዝን እጅግ ውስብስብ ወደሆነ የውሃ ስርዓት ስር እንዲገባ ቀይረውታል። ይህ ስርዓት በአሜሪካ ደቡብ ምዕራብ የሚኖሩ 40 ሚሊዮን የሚደርሱ ሰዎችን የሚደግፍ ነው። የሰባት የዩናይትድ ስቴትስ ግዛቶች፣ ሁለት የሜክሲኮ ግዛቶችና 30 የቀደምት አሜሪካውያን ማህበረሰቦች ሁሉም በወንዞች ውሃ ላይ ባለመብት ናቸው። ስርዓቱ በዩናይትድ ስቴትስ ውስጥ ከሚገኙት ሁለት ትላልቅ የውሃ ማጠራቀሚያ ግድቦች ወቅታቸውን በትክክል እየጠበቁ በሚለቀቁት ላይ ይወሰናል። አሁን እጅግ የተባባሰው የአየር ለውጥ ኮሎራዶ ወንዝ ላይ ተመስርተው የተሰሩት ሌክ ሜድ እና ሌክ ፓውል የተባሉት ሐይቆች ወይም ግድቦች ላይ የተመሰረተውን የውሃ አስተዳደር ስርዓት የበለጠ ፈታኝ እንዲሆን አድርገውታል። ኢዲት ዛጎና ወንዞች በተለያዩ ወቅቶች ምን መልክ እንደሚኖራቸው የሚያጠናውና በኮሎራዶ ዩኒቨርሲቲ ስር ያለው የሪቨር ዌር መርሃ ግብር ቡድንን ይመራሉ። አሁን ጉልህ አድርገነዋል። በጣም አስፈላጊ የሆነውን የፓውልን ሐይቅ ማየት እንችላለን። ስለዚህ ይህ አካላዊ ሂደቶችን እንዲሁም ከፓውል ሐይቅ ጋር የተያያዙትን ሁሉንም መረጃዎች ይዟል። የአየር ንብረት ትንበያዎች፣ የትነት መጠኖች፣ የኃይል ማመንጫዎችና በወንዙ ፍሰት ላይ ተጽዕኖ የሚያሳድሩ ሌሎች ነገሮች በሙሉ በኮምፒውተር በተሰሩ የማሳያ አብነቶች ውስጥ ተካተዋል። ወንዙን የሚያስተዳድረው የፌዴራሉ መስሪያ ቤት ሪቨር ዌርን በመጠቀም ለምሳሌ በከፋው የድርቅ ዓመት ወንዙ ምን መልክ እንደሚይዝ ይመለከትበታል። ፕሮፌሰር ኤዲት ዛጎና በኮሎራዶ ዩኒቨርሲቲ ተመራማሪ ፕሮፌሰር ናቸው። What is the reliability of Lake Powell being able to release its water? Lake Powell ውሃውን ከተፋሰሱ በታች ላሉትና በጣም ለተቸገሩ የውሃ ተጠቃሚዎች መልቀቅ መቻሉ ምን ያህል አስተማማኝ ነው? ሁሉንም የውሃ ተጠቃሚዎች ውሃውን እንዴት መጠቀም እንደሚኖርባቸው ማስማማት በጣም አስቸጋሪ ነው። ይሁን እንጂ አሁን ብዙዎቹ ባለድርሻ አካላት ሪቨር ዌርና አንዳንድ ስምምነቶችን ለማቅለል የሚረዱ የጋራ መድረኮችን ይጠቀማሉ። ጄኒፈር ጊምበል በኮሎራዶ የውሃ ማዕከል የፖሊሲ ምሁር ናቸው። At least agree to the facts, and that's what happened when we started working. ቢያንስ ከእውነታው ጋር መስማማት ከቻለን ከሜክሲኮ ጋር መስራት ስንጀምርም የሆነው ያ ነው። የራሳቸው ስርዓት ነበራቸው፣ እኛም የራሳችን ነበርን። አንድ ላይ መሰባሰብና ሞዴሎችን አንድ ላይ ማድረግ ጀመርን። ያ በጣም አስፈላጊ ነገር ነው። ሶፍትዌሩ ከኮሎምቢያ እስከ አባይ በሌሎች ወንዞች ላይ የሚወሰኑትን ውሳኔ ሰጪዎች እየረዳ ነው።